እኔ ግን ለምን እንደሆነ አላውቅም፣ ሾርባ አልወድም። አንቺ ሾርባ ትወጃለሽ? አትወጂም? ኦልራይት፣ እንዴት ናችሁ? አማኗ አለሁላችሁ። ዛሬም እንደማሳያችሁ ታውቃላችሁ፣ እኛ በረመዳን ማለት ነው እንዴት ነው የምናፈጥረው። እስኪ አንዳንድ ክርስቲያኖች ማለት ነው ከይቅርታ ጋር ልንገራችሁ፣ ቀኑ ሙሉ ማለት ነው ነይ ውቲ ነይ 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 ቀኑ ሙሉ ማለት ነው እየበለ ሌሊቱ ሙሉ ማለት ነው። ሀይ ቢያቸው እስኪ። አሁን ረመዳኗ እየጾምሽ ነው? ትጾሚያለሽ እንዴ? ገና ዘን ሳይል እየበላሽ ነው እንዴ ምጾሚ? ኤኒዌይስ ማለት ነው አንዳንድ ክርስቲያን ማለት ነው ልንገራችሁ፣ ማስ ሌሊቱ ሙሉ እየበላን ምናድር ነው የሚመስላችሁ አይደለ? ግን ልንገራችሁ፣ ሌሊቱ ሙሉ አንበላም። ግን አንድ ነገር ልንገራችሁ በረመዳን ማለት ነው ብዙ ላይክ ብዙ አይነት ምግብ ሊቀርብ ይችላል፣ ግን ብዙ አንበላም። እና ማለት ነው ዛሬ አፍጠራችንን አሳያችኋለሁ የኛን ማለት ነው። አሁን አዛሊል አንድ ሁለት ሶስት ደቂቃ ነው የቀረው። ያ በጉጉት እዚህ ቁጭ ብዬ ላሳያችሁ፣ ቁጭ ብዬ እየጠበኩት ነው ምግብ። ኤኒዌይስ ማለት ነው አዛዚልን ጠብቅና ያ የፍጡር ሙዳችንን ደግሞ አሳያችኋለሁ። በነገራችን ላይ እኛ ብዙ ዘመዳሞች ምናምን ሆነን ነው አብረን የምናፈጥረው። ናንቺ ነይ ነይ ነይ፣ አንዴ ሰላም ቢያቸው ብንሽ ነው ብንሽ። እሺ ጾሚያለሽ? ውሸታ አላለችም፣ አዋረድኳት። ድምፁን ስሙት፣ ይሰማችኋል? የአዛን የአዛን ድምፅ እና ማለት ነው ልግባና ማለት ነው ህዝቤ ይጣደፋል። ታውቃላችሁ መቼ ምን ያሁን የራበው ሰው ታውቃላችሁ ይጣደፋል። እና ያ ሄደን ማለት ነው ቼክ እናድርገው። መጀመሪያ የምናደርገው ማለት ነው ወደ ዋናው ምግብ እንገባለን። ከአፍጥሩ በኋላ ማለት ነው አበላላችን እንደ ጅብ ይሆናል ማለት ነው። አበላል ያስፈራል። ሰበሽ ፈራች አንችልማ። ስለዚህ እኔ ግን ለምን እንደሆነ አላውቅም፣ ሾርባ አልወድም። አንቺ ሾርባ ትወጃለሽ? አትወጂም? ሆዳችሁ ማለት ነው በጣም ደግሞ በጥጋብ ሲወጠር እንደዚህ መብላት ትጀምራላችሁ። አንዴ ደግሞ ችርስ እንበላ፣ ችርስ እንበላ። ምግብ በልታችሁ ከጨረሳችሁ በኋላ ድምፅ የራሱ ድክም አለ። የሚቀረን አንድ ነገር ብቻ ነው፣ ማወራረጃ። ቻው በሉ። በዚህ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። ይመቻችሁ።